ከኢቢኤስ ቴሌቪዥን ሳምንታዊው የነጫት ፕሮግራማችን ተጀምሯል። በዛሬው የነጫት ፕሮግራማችን እንግዲህ ጋብዝኩላችሁ አንድ የምትወዱትን ድምጻመረው ወድምጻዊ ነው። ድምጻዊ ደሳለኝ መልኩ እንኳን በደህና መጣ። እንኳን ቆየሽኝ። ከብዙ ፍለጋና ወተታ በኋላ ነው የተገናኘነው። አዎ እንግዲህ መቼስ አገሩ በጣም ያሯሯጣል። አንተ ደግሞ በጣም ዋጣን እንግዲህ ማለት ነው። በዚህ ንግዱ በዚህ በኩል ይዞሃል፣ በዚህ በኩል ደግሞ ሞያው ይዞሃልና በጣም ቢዚ ሆነሃል። አዎ እግዚአብሔር ይመስገን። ምን ያህል አመት አረክ አሜሪካ ውስጥ? 19 ጨርሼ ወደ 20 የገባሁት። ዋው 20 አመት በጣም ረጅም ነው። ያው ደስ ብሎኛል ስላገኘው። ለማንኛውም ወደ ንጮት ፕሮግራማችን እንኳን በደህና መጣ። እንኳን ቆየሽኝ ድጋሚ እንጂ ይሄን ፕሮግራም እንግዲህ ኢትዮጵያ ሆኖ ለሚከታተሉ ኢትዮጵያና በተለያዩ የዓለማችን ክፍል ያሉ ተመልካቾች ዛሬ ደስ ይላቸዋል ብዬ ገምታለሁ። ምክንያቱም ብዙ ተመልካቾች ጥያቄ ሲያቀርቡልን ነበር አንተን ወደ ፕሮግራማችን እንድናቀርብ። አንተም እንግዲህ ጥሪያቸውንና ጥሪያችንን አክብረህ ስለመጣ ደስ ብሎኛል። በነገራችን ላይ እንግዲህ የዛሬ 10 አመት ገደማ እንግዲህ ካልተሳሳትኩ አቆጣጠር ላይ ካልተሳሳትን በስተቀር ከ10 አመት በፊት አንድ ዘፈን እንግዲህ በኢትዮጵያ ታሪክ ነው በጣም የመጀመሪያ ሁሉ ይመስለኛል በጣም ገኖ ተወዶ በጣም ሲያነጋግር የነበረ ዘፈን ነበር። እሱም ባላገሩ የተሰኘው በአብርሃም ወልዴ ተደርሶ በአንተ የተዘፈነው ባላገሩ የተሰኘው ዜማ የብዙዎች መነጋገሪያና የብዙዎችን ትኩረት ሊስብ የቻለ ዘፈን ነበር በወቅቱ። ብዙ ሰዎች የሚመስላቸው እኔንም ጨምሮ ማለት ይቻላል በዛ ዘፈን ለሳሌ መልኩ ይወጣው በዚህ ዘፈን ነው የሚሉ ግምት ነበር ምን ወስደው ብዙዎቻችን። ግን ያንተ ህይወት የሚጀምረው በጣም ከዛ በኋላ ከረጅም አመት በፊት ጀምሮ ነው። በማዕከላዊ ሳይደል የተጀመረው የሙዚቃ ታሪክ በሀገር ፍቅር ጠንክሮ ከዛ ደግሞ አሜሪካን ሀገር የራስን አልበም እስከ መስራት ድረስ ደርሰ ነው ከዛ በኋላ ከባላገሩ ጋር የተገናኛችሁት። ለማንኛውም ስለዚህ ከመነሻውን ጀምር አይደል ከውልደት እንጀምርና የተወለድከው ጎጃም እንደሆነ አቃለው ግን የት? ሞጣ ቀራኒዮ። ሞጣ ቀራኒዮ ብዙ የተዘፈነላት ቦታ ከጎጃም ብዙ ድምጻዮች ፈልቀዋል ከዛ አካባቢ። ለማንኛውም እንግዲህ አንተ የሙዚቃ ህይወት የሚጀምረው ምንም እንኳን ማከላዊ ይሁን እንጂ መነሻ እዛው ጎጃም ውስጥ ይመስለኛል። እስኪ ንገረኝ ስለ ልጅነት ህይወትህ። ልጅነት እንግዲህ ማለት ላይክ በ7 አመት እስከምትደርሽ ድረስ ከዛን ጊዜ ጀምሮ ነው እንግዲህ ወደ ዘመናዊ ትምህርት ቤት ነበርኩበት አገር አጠራር አስኳላ ይባላል። አስኳላ እንግዲህ ስኩል ተቀይሮ እንዳዛ ልክ የአንደኛ ክፍል ተማሪ ሆኜ ስገባ 1-3ኛ ክፍል እስከምደርስ ድረስ ከ3ኛ ክፍል በኋላ የሙዚቃ ትምህርት አብሮ ይሰጣል። ስለዚህ ጥሩ ማርክ ለማምጣት 100 ከ100 ለማግኘት መስፈን አለብን እና በቃል በዘፈን ነው የሚፈትኑን። እኔ ልክ የኔ ተራ ሲደርስ ዘፍናለሁ። ስዘፍን አስተማሪውም ተማሪዎቹም በጣም ነው በቃ የሚደሰቱት የሚጨበጨበው ማለት ነው። አንተ ግን አታውቀውም? እኔ አላውቀውም። አዎ ግን ጥሩ ውጤት ለማምጣት ማድረግ የሚገባኝን ጥረት አደርጋለሁ አስታውሳለሁ። እና ልክ እንደዚህ እያልኩኝ የሄድኩ እስከ 4-5 ድረስ እንትን እያልኩኝ እንደዚህ ሰብስበውን ማለት ነው ታለንት ያለንን ልጆች መርጠው ራሳቸው ውዝዋዜ ችሎታ ያላቸውን በድምፅ ችሎታ ያላቸውን እንደዚህ አድርገው የትምህርት ቤት ኪነት ተቋቋመ እና ለወላጆች በዓል ጊዜ እንደዚህ ልክ በአመቱ መጨረሻ ላይ ትምህርት ቤት ወላጆቻችን ይመጣሉ። እነሱ ባሉ በተሰበሰቡበት እናቀርባለን። በቃ እንደዛ እያለ ሰው በጣም እንትን እያደረገ ለእኔ የተለየ አይነት ስሜት እንትን እያደረገ ሲሄድ በቃ እንትን እያልኩ መጣሁ። ምንድን ነው እያልኩኝ ራሴ መጠየቅ ጀመርኩ እና ራሴን ወደ ሙዚቃው እንዳስብ አደረገኝ ማለት ነው። ስለዚህ ሙያው ነው ራሱ እየወሰደ ያመጣው። ሙያው እየወሰደ ይመጣ እንጂ የሆነ ሰው አይተክ እኔም እንደው ዘፋኝ ቦንክ ብለህ ተመኝተህ አይደለም። በጭራሽ ራሱ የተሰጠህ ነገር ነው የተፈጠረልህ። ራሱ እግዚአብሔር ነው የመራኝ። ዋው የሚገርም ነው። ከዛ እስከ ትምህርት ቤት ኪነት ቡድን ወዴት አመራ? ከትምህርት ቤት ኪነት በኋላ ደግሞ እንደገና የወረዳ ኪነት እንደዚህ የአውራጃ ኪነት የሚባል ነገር አለ እና ከትላልቆች ጋር በእድሜ ከኔ ታላላቆቼ ጋር በዛ እድሜ በዛ በህፃንነት እድሜ ከነሱ ጋር የወረዳ ኪነትም የአውራጃ ኪነትም እየሰራሁ ቆየሁ ማለት ነው። የሚገርም ነው። አሁን እንግዲህ ዘፈን በእድልም በግፊትም ዘፋኝ መሆን የተቻለ ይመስለናል እንግዲህ ከምናየው አንጻር። በፊት ግን ራሱ ተሰጦ ያላቸው ሰዎች ወደ ትልቅ ደረጃ እንዲደርሱ ራሳቸው የሙዚቃ ባለሙያዎቹ ወደ አካባቢዎቹ ይሄዱ ሲመለምሉ እናስታው በታሪክ ሲወራን ሰማለን።
እንግዲህ ከዛ እድል ተጠቃሚ ስታንዱ አንተ ነህ አይደል? አዎ። እስኪ ንገረኝ ወደ አንተ አገር መተው አርቲስት ሳህሌ ደጋጎ? አዎ፣ እና ኮሎኔል ለማ ደምሰው አባቴ ናቸው። እስቲ ንገረኝ ምን አደረጉ? እንዴት ተገናኛችሁ? አዎ፣ እንግዲህ እነሱ ድሮ ክቡር ዘበኛ ይባለ ነበር። ከዛ በኋላ ልክ በ78 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው 77 ብቻ እንደዚህ ያው ክብር ዘበኛ ይባል የነበረው ወደ ማዕከላዊ ተብሎ ስሙ ተቀየረ ማለት ነው። አሁን ልክ እኔ ጋር መጥተው እኔን በሚወስዱበት ሰዓት ማለት ነው ኮሎኔል ለማ ደምሰው ራሽያ ሄደው ማስተራቸውን ሰርተው ሲመለሱ የማዕከላዊ የሙዚቀኛ አዛዥ ሆነው ተመደቡ ማለት ነው። እና ልክ ሲመደቡ አሁን ምንድነው እነ ጋሽ ጥላሁን፣ እነ ጋሽ ተፈራ፣ እነ ጋሽ እሳቱ፣ እነ ጋሽ ተዘራ፣ እነ ብዙዬ ሂሩትም ነበርሽ ለምን? ሂሩት ፖሊስ ናቸው። ፖሊስ እነሱ እነዛ አንጋፋዎች ሌጀንድስ ያው መታቂው ነው። የአገሪቷ ካፈራቻቸው ዘመናዊ ሙዚቃ የተመሰረተበት ቤት ነው። ክብር ዘበኛ ኦርኬስትራ ይባላል። ልክ ነው። ልክ እዛ ቤት ውስጥ እነሱ ሲቀጠሩ በነበራቸው እድሜ እነሱ ጡረታ ሲወጡ ኮሎኔል ለማ ደምሰው ይሄን አይዲያ ይዘው ነው የተነሱት። ጥላሁን ገሰሰ ሲቀጠሩበት በነበራቸው እድሜ በጣም ህፃን ሆነው ነው የተቀጠሩት። አሁን እነሱን ለመተካት እነሱ በጡረታ ሲወጡ ማለት ነው። ጋሼ ጡረታ አልወጣም፣ ወደ ብሔራዊ ቲያትር ነው እንትን ያለው እሱ። ልክ እኛ ስንቀጠር እሱ ብሔራዊ ቲያትር ገብቷል ኦልሬዲ። እና በዛ እንትን በዛ እድሜ ያሉትን ነው በየክፍለ ሀገሩ መመልመል ያለብን ብለው ግማሾቹ ወደ ወሎ፣ ወደ ሰሜን፣ ወደዚህ፣ ግማሾቹ ወደ ሀረር፣ ወደዚህ ወደ ምስራቅ። አሁን እኔ ጋር የመጡት ኮሎኔል ለማ ደምሰው እና ሻምበል ባሻ አየለማሞ ናቸው። አየለማሞ መጡ እና በየአውራጃው እየዞሩ ይመለምላሉ ማለት ነው። መውጣ አጋጣሚ ሲመጡ እኔ ትምህርት ቤት ውስጥ እያለሁኝ መጡ። ሁለት ቀን እንደዚህ ሲፈትኑ መኢገማ፣ ያኔ መኢገማ፣ አዮማ፣ አይሴማ የሚባል ነገር ነበር በዛን ሰዓት። የዛ ሁሉ ኪነት አባሎች እየተፈተኑ የሚፈልጉትን ነገር አላገኙም። ግን ኢንፎርሜሽን ሲያገኙ እንደዚህ የሚባል ህፃን ልጅ አለና ትንሽ ልጅ አለ እሱን እንዴት ነው ማግኘት አይቻልም ወይ ምናምን ሲባሉ በዛ ኢንፎርሜሽን መሰረት ትምህርት ቤት ድረስ ርዕሰ መምህሩ ይዟቸው መጣ። አንተ እየተማርክ ነው? ስንተኛ ክፍል ነበርክ? ያኔ ከስምንት አልፌ ስምንተኛ ክፍል አልፌ ማለት ነው። ሚኒስትሪ አልፌ ልክ ገና የመጀመሪያውን ወር ዘጠነኛ ክፍል እንደገባው እና አጋጣሚ ርዕሰ መምህሩ በጣም ይደባደብ ስለነበረ ያው ሰዓትም ካሳለፍን አንድ ደቂቃም ካሳለፍን ይደባደብ ስለነበረ ልክ የምማርበት ክፍል መጥቶ ደሳለኝ መልኩ የሚባለው የትኛው ልጅ ነው ምናምን ሲል በቃ እንዴት እንደደነገጥኩ ልትገረፍ መስሎክ ምን አጥፍቼ ነው አይነት ነገር። ከዛ ልክ እኔ ነኝ ምናምን ብዬ ቆምኩኝ። ቆም ምናምን ሰው ይፈልጋል ና ወጣ ምናምን አለኝ። በቃ አለቀልኝ አይነት ነገር እያልኩኝ ወጣ። እነዚህ ሰዎች ከዚህ ሀገር ነው የመጡት፣ እኔ ምንም አይዲያ የለኝም። አታውቃቸውም? አላውቃቸውም። የትማቃቸው ውስጥ እሱ የእሱ ቢሮ ውስጥ ወሰደኝና አስተዋወቀኝ። እነሱ ከነ ሚሊተሪ እንደለበሱ ነው ያስፈራል። እንደሱ ደግሞ ሲታይ ከነ ማረጋቸው እና እኔ እንደውም የመሰለኝ በቃ የሆነ ወታደር ያረቢ ነው የሆነ ካልጠፋ ሰው ምን አሁን እኔ ጋር የምታወጡ በጣም እያሰብኩኝ መጣ ማለት ነው። ያው ልጅነት ስላለ ምንም የማላውቀው ነገር ስለሆነ ተዋወቃቸው እና ለሙዚቃ ስለሚፈልጉ ሊያዩህ ይፈልጋሉ እና እነሱ ጋር እንድትሄድ ምናምን አሉኝ። እሺ አልኩኝ። ርዕሰ መምህር ነው ያዘዘኝ። ያዘዘህን ማድረግ ነው። ሄድኩኝ። እንዴት እንደምንዘፈን ዝም ብለህ ዘፈን የምትፈልገውን ዘፈን አሉኝ። እሺ የራሴን ዘፈን። ማንን ዘፈንክ? አላስታውሰውም። ያኔ ምልሽ ላይ ዝም ብሎ ካለው ሁኔታ ካለው እዛ ከምዘፍናቸው ከሚዘፈኑ ነገሮች አሉም እዛው አካባቢ ውስጥ ከሚዘፈኑ ማለት ነው። እሱን አላስታውሰውም። እና ዘፈን ሲሉኝ ዝም እየዘፈንኩ እስቲ እንደገና ጩህ እስቲ አሉኝ።
نسيت كذا كورونيل لما أنا مله نسي ما له أنا ندمله بلالو كذا دو سيلو دو لالا ري سيلو ري لالا نا كدوس كدو يالو تني أو بدم ساتشو أنت نادر قالو سيلو ألو نا نجا طوات نتمتع زي من فتناتو سوي سلالو يك بكت تاني نجرون تلاهم قصة سجع وصلنا لنا لنا أنت لنا لنا كترهنا ونعم نقول واو تلاهم قصة بولا مو لا أنت ماشي تأمرنا تي أصلك كجزء أرجع مجنانية نعم يا نا عند الزالوين جين عند فاينالي عند الزا عند الزا درجة درس على الميل أنت نعلم برينج ماشي كذاب بمية كتلو كان هيد كوين سيد ذات مرتبة تستنى فتنا قال كل شيء كتلاقي ينتن كتلاقي ما هبروش ينتن يالو تن سوتش تقدرون الزا تقلع لا إيه ك كجت أرهلو يت ململوات يململو تنبر أوكي زعول من هي السنة برمي فلقوت عند سو لا عند سو يالو بس ما ماشي نزل الزا تمرتبة سيد لايك بقى يهزب بزات عمس ما تحيرت سؤال بس عمس ما تحيرت سؤال بوه على إنه كتر وراسهم يتنجر يجلني من دونه ونام يهون بقل من نجر مسلين يهون نجر بنان كذا عهون نزاع بمولو وتيتنا من نجر أشوا نجوا وردي تفتنوا على وردي تفتنوا على وتيتنا من نجر أشوا نا وتيت لما سمعتكن وردي تنا يتنجر أشوا نجر نزيع دي سبعة كتلام قصة جامنا لنوستاتنا ميبال نجر سلالة نسويا كتال نالك عند سمت سوند ميوسد منامن منامن ما على نجر أشوا ذمن فتنوا فتنوا بتشابوا على نو نشر شالي لك نزاع بمولو يا غلو سوبة سبعة سبعة أنا نزفنا عليه سزفن أك يهنن اللي جنوا من فلقوا له اللي مزال اللي هن اللي تدري يهنن اللي جنوا كدم يوم كمنهم يهنن اللي جنوا من فلقوا بق عليه لو تشوف سلامة أشوف نام سجن علن ولا لاقي زي أنت النادر قالن بلو أصلا بتوتشوا أنين نجا طوات أنتي شو شيء أركين ما كين من عن ساتي بتنش طاتي زنش لما نيدو بتوات من عن العلم كذا بيت السبز لك كنت زين دالي مالنا عيني ناتي اندي اندي تارجين وناتي انت يميدو وندي موتشيس من عن دزي من عن بيه فروا بطا فروا ين لايك اندي زاسي لوني اشي ناتي سيتنا يلو تولا جوتشي زينا تشو يلو تنان نيدنا ننغراتشو عالو نا عبرو نيدو كنيغا كذا تتراتشنا ناتي እንደዚህ እንደዚህ ስለሆነ ልጆት እንደዚህ ስለምንፈልገው እዛ ወስደን ልንቀጥረው ነው እና አይዞት እኔ እንደ አባት ሆኜ እኔ አስተምራለሁ ምንም ችግር አይፈጠርም ምንም ከምንም እኮ ምንም ማጣቀው ነገር ነው እኮ እና ነገ በነገውለት ይጆ ይሄዳለሁ ልጆን ምናምን ተስማማት እናተ ከዛ እንዴት ምንድ አልገባኝ ምንድነው ምናምን أرى لجينة عندي عبد جالو عندي من عندي تيجي لت زما تعلو توصلو بينا عندي بنا مالك هاي هذا اللي عايزه إني ندابته إني أنت نادر قالو على جبال لو تعلو من الناس بوت نجاري لهم ندوم نجا كنا جودة على جوت يرداو تعل على وقت ناتين استين ديت نو نام بلا تعلق عند مين تيجي كش عم تعلق عند مين استي عندي أو بزان يعني دمو ذملو تنش عندنا دي ربش أنا قرمنا من نبر ما لفنا نا نزي على قونا نقدر ذملو شاذ ذملو ذملو كم هيت نزي بكبر قونا يكرنا نزي قونا لنا عفوا سامنا من نبر قريب وقتلك كنا نزي لمن يونا البلو نزي أي نقدر أسفل اللي قمت يم منش لا كوت هيت شبلو مرق أو لا كوت منام تبالج بقى تمرق أوتا أت بقى كنا سوغابري هيد كوين ጊቢውስ ተጋባ በቃ ማለት ነው ከሰዓት በኋላ ጊቢውስ ተጋባ በሚከተለው ቀን አቦነሽ ደሞ ከቡታጅራ መጣች በየቦታው የመለመሉ ነበር አቦነሽ ደሞ ይዘዋት የመጡ ኮሎኔል ሳሌ ደጋጎ እንደዚህ እንደዚህ ከቡታጅራ ሰው ከመስራቅ ደሞ እንደዚህ በግሩፕ ተከፋፍለው ነው ይሉት አዎ ይገርም ነው እዛ ተገናኘን በቃ
ማከላይ እንግዲህ ጀመርኩት አንተ መቼም በጣም ትልቅ ነገር ነው በያስባለሁ ምክንያቱም ከገጠር አንተ አይምሮ ውስጥ ሁሉ አስበው አጣቀም በጭራሽ ኢቭን የሻባይ ኪነት ነበር ወደ ጎጃም ባህርዳር ነው የነበሩት እነሱ ባህርዳር አዎ እና እነሱም ጋር ራሱ ለመቀላቀል አንተ ይከብድ ነበር በወቅቱ ግን ያን ሁሉ አልፈ ወደ ነጥላሁን ቦታ ባይዘወይ እዛ ከመሄድ በፊት ማከላይ ከመሄድ በፊት አንድ አመት እንደነገርኩሽ ያውራጃ ኪነት እንትን ብለውኝ ስለነበረ ሞጣኖ ክዬ ባህርዳር ተወዳድሬያለሁ እሺ ሞጣኖ ክዬ እና ከዛ በፊት አምስተኛ ምናምን እንደዚህ ሰባት አውራጃ ነበር የነበረው አምስተኛ ስድስተኛ ነበር የሚወጣው ሞጣ የዛን ሰዓት ላይ አሁን ሲሄድ ግን ሶስተኛ መጣ ወደ ሶስተኛ አንደኛ ደብረ ማርቆስ ሁለተኛ ባህርዳር ሶስተኛ ሞጣ አዎ የሚገርም ነው ለማንኛውም ወደ ማዕከላዊስ በድሮ መጀመሪያ ተጠራሩ ክቡር ዘበኛ ከዛ ማዕከላዊስ እንግዲህ ለመጀመሪያ ጊዜ መድረክ ላይ ወጣ ደሞ ያወጡ ሰዎች ያሳደጉ ኮተኮቱ ሰዎች አንጋፋዎቹ ለኢትዮጵያ ሙዚቃ ታሪክ ትልቅ አሻራ የጣሉ እነሳሌ ደጋጉ እና የለማሙ እና ሌሎችም ባለሙያዎች ጋር ነው ስለዚህ ጨዋታችንን ከማዕከላዊስ እንጀምራለን ለማንኛውም እንግዲህ ደሳለኝ እንዳልኳችሁ ባላገሩን ነው ብዙዎቻችሁ የምታውቁት አቃለው ግን ከባላገሩ በፊት ሁለት አልበሞች አሉ የመጀመሪያው በኋላ ላይ በደንብ ሰፊታ አወራኛለ የመጀመሪያው አልበምህ ክሊፕ ይሰራላችሁ አሉ ከድሮቹ ከባላገሩ በፊት አልሰራላችሁም እንግዲህ ክሊፕ ስለሌለ እኛ መጋበዝ አንችልም ግን ተመልካቹ አስተውሷል አንተ ትንሽ በደንብ ጽፍታን ጎራቁር ከመጀመሪያው አልበም ላይ እንግዲህ ወቸም ግዚኦም ርቋል አቃለው ግዚኦም ርቋል ግን እንግዲህ አንቺ እንትን ጥያቄስ ከሆነ ድረስ ጥያቄሽን መመለስ አክብሮ ስላለብኝ እሺ ደስ ይስ እንትን ሻንጎራ ገብላችሁ ናይ ምን ነው ፍቅር ካገር ልጅ ነው ዋውዬው መቻል ምን ይከፋል ወድ ካገር ይሰፋል ገዳሙ እኔ ወዳጅ ሳታ አንቺን ሰው ቀርበሽ እጅሽ የጨበጠው ወረቱን አሰኘሽ የአገሬ ልጅዬ ኧረ እንደምንሽ አለዋለቡና ሲዘፍን በጎንደር ንቅሳት የጥንጂ መች መለያ ነበር የአገሬ ልጅዬ ኧረ እንደምንሽ ረስተሽኛለሁ ምትኬን ይዘሽ ነይ ምን ነው ፍቅር ካገር ልጅ ነው በዚህ በነገራችን ላይ ይሄ ዘፈን እንግዲህ የህዝብ ዘፈን ነው ብዙ ድምጽ ያለው ዘፈኖታል ግን እዚህ ሀገር አንተስ መስለኛል በደንብ የተዋወቅበት አዎ በደንብ ዘፈን ነው ብዙ ሰዎች ያንተ ስራ እንደሆነ ነው ብዙ ሰው የሚያውቀው አይደል አዎ ልክ ነው እዚህ ክለብ ተሰራ አዎ ሰው ያንተን ዘፈን ዘፈንልን ሁሉ ነበር የሚሉኝ ይሄን ዘፈን ግን ያው የህዝብ ዘፈን ነው እንዳልሽው ከህዝብ ዘፈን ላይ ማለት ባለሳሳት ንጋቱ አከልካይ ሽሽክ ቸኮል ዘፍነውታል ድሮ ማለት ነው ድሮ ተዘፍነዋል ከዛ በኋላ ደግሞ አገር ፍቅር ከገባው በኋላ ሀብተ ሚካኤል ደምሴ ጥሩ አርጎ ስለዚህና እሱን ጥሩ አርጎ ስለተጫወተው እሱን ሰምቼ ነው የአንተ ራስህ ኦኬ ለማንኛውም መጀመሪያ አልበም ላይ መሰለኝ ይሄ ዘፈን ያለው የመጀመሪያ አልበም እስኪ ተመልካቾቻችን አፍታቆይታ ወስደን መለስና ደሞ ከጨዋታችን ከማዕከላዊ እንጀምራለን እሺ አብራችሁን ቆዩ የትም እንዳትሄድ ጨዋታችን ይቀጥላል ከኢቢኤስ ቴሌቪዥን ሳምንታዊን የንጮት ፕሮግራማችን ነው በመከታተል ላይ የምትገኙት የዛሬው እንግዳችን ደግሞ ድምጸ መረዋው ደሳለኝ መልኩ የንጮት እንግዳችን በጨዋታችን እየተደስታችሁን ተስፋ አድርጋለሁ ደስ እየተጫወትክ ነው በጣም ቆንጆ እንግዲህ የመጀመሪያው ወደ ሙዚቃው ዓለም እንዴት እንደገባ ከአለህበት ከተወለድክበት መንደር መተው እንዴት እንደወሰዱህ ያጫወትከኝ ነበር ቀደም ሲል አሁን ደግሞ ከማከላዊ ዝንጀምር ወደ እንዳልኩ ቀደም ብዬ ማከላዊ ስትመጣል አንተ ለተለየ ዓለም ነው አይደል በጣም ያንን መድረክ አታቀውም እነዛን ባለሙያዎች አታቀቸውም በጭራሽ በዝና በሬዲዮ በቴሌቪዥኑ በመታያቸው አርቲስቶች ዋካል የማግኔት ማጋጣሚ ነው የፈጠረልህ በጣም እስቲ ነገርኛን ግዜ ምን ይመስል እንደነበር አዎ እንግዲህ ያንን ማስተውሰው ያው እንደምታቂው አንድ ህይወትን ስትጀምሪ ሀብልሽ ነው የምትጀምሪው ሀብሎ እንደመጀመር ነው ለኔ እና አሁን በዚህ ድሜ ላይ ከደረስኩ በኋላ ማንም ሰው ፈልጎ ሊያገኘው የማይችል ቤት ውስጥ ነበር ለካ እኔ እንትን ያልኩትኝ እንግዲህ እድል ማለት ይሄ ነው ለኔ
ኢትዮጵያ ሙዚቃ ዘመናዊ ሙዚቃ የተጀመረበትን ቤት ውስጥ ከእንግዲህ ከባዶ ምንም ነገር እኔ ሌላ እንትን የለም ምሎ ከባዶ የመስፈን ልምድ እዛ ዘመናዊ ኪነት ውስጥ እዛ ዘመናዊ ኦርኬስትራ ውስጥ መግባት ማለት እነ ብዙ ነሽ በቀለ ነጋሽ ጥላሁን ነጋሽ ተዘራ ኃይለ ሚካኤል ዝነኛዎቹ ምንም ሊተኩ የማይችሉ እነ ኮሮኔል ሳህሌ ደጋጎ እንደ አባት አደራ ወስደው እዚህ ደረጃ አሁን ያለውበት ደረጃ ያደረሱኝ የኮሮኔል ለማ በስጋ ባይወልዱኝም መወለድ ቋንቋ ነው ማለት ይሄ ነው። እሳቸው አምጥተው እዛ ባይቀጥሩ ይኖረው አሁን እዚህ አንቺ ጋርም ቆጭ እንደዚህ ክብር አግኝቼ ይብራም እንደዚህ መነሻዎች ናቸው። እግዚአብሔር ይመስገን ሰው ማስታወሰው አየሽ አሁን እሱ ነው እኔ ሁሌ ካምሮ የማይጠፋም ከዛ ቤት ውስጥ እንዴት በምን ቢዬ ራስ የሳሰበው ለካ እግዚአብሔር ዝም ብሎ የሚያደርገውን ለካኛ እንት እናደርጋለን እንጂ መንገዱን የሚመራ ለካሱ ነው። እነሱ እንደዛ አይነት አሁን በህይወት የሉም አብዛኞቹ ኮሮኔል ለማደምሰው አባቴ ለነገርኩሽ ህይወትን አሁን ያለውበት ህይወት ያደረሱኝ እነ ኮሮኔል ሳህሌ ደጋጎ እነ ተዘራ ኃይለ ሚካኤል ሻምበል ባሻ አየለ ማሞ አለ በህይወት ያ ግን ስታስቢያቸው በቃ ይገርማል። ያው እግዚአብሔር ማግኔት ነው የፈጠረልኝ እውነት ነው። እሺ እዛ ቤት ውስጥ መግባቴ ለኔ ትልቅ ነገር ትልቅ እድለኛ ሰው ነኝ ብዬ ነው የማስበው። ያ በሚገባ ከዛ አንተ ልጅ ነበርክ በጣም እንግዲህ አስራዎቹ ውስጥ ልጅ ውስጥ ነው እዛ የገባው የምትኖረው እዛው ግቢ ውስጥ ነበር? ግቢ ውስጥ ነው ቤት ነበራችሁ ሁላችሁም እዛ ነበርክ? ቤት ነበር የምኖረው እንደውም እኔ እስከተወሰነ እንትን ድረስ ጊዜ ድረስ ማለት እስከተወሰኑ ወሮች ድረስ ሴፍቲ ልጅ ስለሆንኩኝ እንክብካቤ ያስፈልገዋል ብለው ለሴቶች ለሆን ለሴቶች ሙዚቀኞች ጸዳ ያለ ቤትና ጸዳ ያለ እንትን ተሰጥቷቸው ስለነበረ እዛ አብረው ኩክስ ያደርጉ እሱ አብረው እነሱ ጋር እንዲበላም እንዲመገብ አይነት ነገር ተብሎ ሴቶቹ ጋር ነበር። ከሴቶቹ ጋር ነበር ምክንያቱም በጣም ልጅ ስለሆንከው ማለት ነው ትንሽ ብትጎረምስ ኖሮ ለብቻ ትኖር ነበር። አዎ ሌሎቹ ያው የኔ ቅጥሮች በእድሜ የሚበልጡኝ ወንዶች ከወንዶች ጋር ነው የሚኖሩት ሴቶች ከሴቶች ጋር ነው የሚኖሩት። አንተ የእናት እንክብካቤ ጋር ያስፈልገ ነበር ወቅቱ። ዘፈኖች የተለያዩ ዘፈኖችን ያዘጋጁልህ ነበር? አዎ እስኪ ምታስታውሳቸው ነገርኝ። እንግዲህ እዛ ቤት ልክ እንደገባሁኝ የተጻፈልኝ ዘፈን እና ወደው ለመድረክ ነው የቀረብኩት እኔ። እሺ እና 1979 አዎ 1979 ለአዲስ አመት ማለት ነው። ልክ ክረምቱን ተቀጠረንና በዛች በሁለት ወር ውስጥ ጊዜ ውስጥ ሰለጠን እንትናል ዘፈን ተጻፈልኝ ብቁ ነው መቅረብ ይችላል ተብሎ ያው አዲስ አመት አብሬ ከነባሮቹ ጋር ማለት ነው እና ከነ ዘመነ መለሰ ነ ወቤሻው ስለሺ አለማየሁ ግዛው ጥሩ ትላልቅ አርቲስቶች ልክ እነሱ ጋር እንትን መቅረብ ራሱ ለኔ በቃ በጣም ትልቅ እንትን ነው እና ልክ ያኔ ሻምበል አሻዬ ለማሞ በህይወት አለ እሱም አንደኛው አባቴ እሱ ነው እሱ ጻፈልኝ እድሜን አይታችሁ የሚል ማለት ነው። ኦኬ እንግዳ ነኝ ሙያውን ጀማሪ እንግዳ ነኝ ስላችሁ የኔን ስሜት ጀምሩን በማየት አይዞ በሉኝ እድሜን አይታችሁ በርታ በሉኝ እድሜን አይታችሁ የኔን ስሜት ብነግራችሁ ደስ ይለኛል ባይገርማችሁ መዘፋፈን እወዳለሁ ግን ሌላውን የታውቃለ ከመጫወት ከመደሰት ከሳቅ ሌላ አስረዳችሁ አልደረስኩም ወደ ሌላ ተክለ ይገልጸ ነው ወቅቱ። በነገራችን ላይ አየለማም ይመስለኛል አይደል ለህብስትም አው ይሄን ግጥም ይደረሰላትና ትንሽ ሐሳቡ አንድ አይነት ነው አንተ ስታድግ ነው ለሷ የሰጣት አሁን የጎርመስ ስል የሙዚቃው ስሜት እየኮረኮረኝ እኔንም ካሁኑ ይሄው ጀማመረኝ በድምጽ ያለሳለስ ከተደሰታችሁ አይዞ በርታ በሉኝ ሰዎች ላንድ አፍታ እድሜን አይታችሁ ነው የሚለው እና ማንጎራጎር ጀመርኩ ነው የሚሄው በ15 አመቴ የሚል ነው መጨረሻው። አሁን ይሄንን እኔ እንትን ስል በቃ
ያው የተወሰነ ጊዜ ነው የምዘፍኘው። አዎ እድሜው እስኪያልፍ ነው። ምክንያቱም ትልቅ ከሆንኩ በኋላ አልችልም። እሱን ሲጎረን ጉሮሮ ይቀየራል። ሲቀየር በቃ ሌላ ዘፈን ላይክ ሌላ ዘፈኖች ድርሰቶች ይሰጡኛል። በቃ ተቀባይነቱ ግን እንዴት ነበር? እነዛን ዘፈኖች ይዘው ወደ መድረክ ላይ ስትወጣ የመጀመሪያዎቹን ጊዜያት የአዲስ አመቱ ጊዜ በጣም የሚገርምሽ በቃ ማመን ነው የሚያቅተሽ። እኔ ስቴጅ ላይ ስወጣ እንግዲህ ላይክ በየቲያትር ቤቶች አሁን አዲስ ዓመት የሚሊተሪ የኦርኬስትራዎች በየቲያትር ቤቱ ይደለደላሉ ማለት ነው። ላይክ ማዕከላዊ ከብሔራዊ ቲያትር ጋር፣ ፖሊስ ከሲቲዮል ከማዘጋጃ ቤት ጋር፣ ምድር ጦር ከሀገር ፍቅር ጋር እንደዚህ በየእንትኑ በየጊዜው እየተቀያየርን ማለት ነው። እንደዛ ነበር የምንሰራው እና ይህንን እንትን ሳደርግ ልክ እኔን ወደፊት ጥላሁን ገሰሰን ይተካል ብለን የምንጠብቀው የ15 ዓመቱ ወጣት ድምፃዊ ደሳለኝ መልኩ ምናምን ብሎ ልክ ይህን ዘፈን እንትን ሳደርግ ሰው ቆሞ ነበር እንትን የሚያደርገው እና ብዙ ወርቆችን ሁሉ ተሸልሚያለሁ መድረክ ላይ። ከባድ ነበር ከአንተ እድሜ ጋር? እንደውም በጣም የሆነች ልጅ ቀለበት ስትሸልመኝ እኔ ምንም ያው እንትን በቃ የፍቅሯን ነው ፍቅሯን መግለጽ ስለፈለገች ነው። እኔ እንትን አንድ ነገር እንትን ያደረገኝ ምንድን ነው ሰው ተደስቶ እንደዛ ወርቅ መሸለም ደረጃ ላይ ሲደርስ በጣም ከዚህ በጣም ነው ደስ ያለኝ። እኔ በቃ አለ አይደል በጣም ተደሰትኩኝ ማለት ነው። ከዛ ከእንደገና በሚቀጥለው ሳምንት ደግሞ ሲኒማ ራስ ሲሄድ እንደገና የአንገት ሀብል ተሸለምኩኝ። እዛ እየጨመረ መጣ ማለት ነው። እንደዛ እያለ ከዛ በኋላ በቃ አድናቆት። እንዴት ነው ከማዕከላዊ ዝ ወጥተህ ወደ ሀገር ፍቅር ያመራኸው? በቃ እስከ መጨረሻው ድረስ ማዕከላዊ ዝ ነበርኩኝ እኔ። ከዛ እንትን ሲደረግ ወደ አገር ፍቅር ሄጄ ተፈተንኩኝ ማለት ነው። ማስታወቂያ ወጣ። እዛም ተቀበሉኝ እግዚአብሔር ይመስገን። መጀመሪያ በዝክረ ኪነ ጥበብ በሚል ጋበዙኝ። ከዛ በኋላ እንትኔን እያዩ ቀጠሩኝ ማለት ነው። ሀገር ፍቅር በጣም እንደዚህ አይነት ነገር ይዘወተርበታል። ቤቱ ብዙ አንጋፋዎቹ ድምፃያኖች በዛ የማይሰሩት እንኳን እየተጋበዙ እየሄዱ እያቀርቡ ነው። እንደዛ ነው መጀመሪያ እንትን የጀመርከው? እኔ በቃ እዛ እንትን አሉ ወሰዱኝ። ከባህል ኪነቱ ጋር ተመደብኩ ማለት ነው። እና እዛ በየእንትኑ በየብሔረሰብ ጨዋታዎች እያንዳንዱ ዘፈኖችን እንትን ሲያደርጉ ፍላጎቱ ስላለኝ በቃ የደቡቡ ፓርት ኮንሶ ብትይ ወላይታ ብትይ ሲጫወቱ ራሱ ባለሙያዎች ማለት ነው ፒቱ ያዘፋፈን እንትኑ በጣም ያስደስተኛል። እነሱ ሲሰሩ ኳየር ከነሱ ጋር ኳየር ከኋላ ሆኜ በደንብ ኳየር እሰራለሁ ማለት ነው። አጅበን ማለት ነው። አሁን ለምሳሌ ያለ ኳየር የሚሰሩ ዘፈኖች አሉ። ያለ ኳየር በኳየር ደግሞ የሚሰሩ ኳየር ስላስፈለገ አይደለም። ኳየር ራሱ የእንትኑ የዘፈኑ ፓርት ሆኖ እና እንደዚህ አይነት ስራዎች ሲኖሩ ዘፋኞች ልክ እኔ እንድኖር ይፈልጋሉ። እኔም ይመቸኛል። እኔም ደስ ብሎኝ ነው የምሰራው። እነሱም እኔ ደግሞ እንድኖር ይፈልጋሉ። ኢቭን ሌሎች ዘፋኞች እያሉ ሁሉ አንዳንዴ ደሳለኝ ከሌል ምናምን ብለው እንትን ይላሉ፣ ያኮርፋሉ። አንዳንዴ ስቀር ማለት ነው። እንትና ፋሲል ደግሞ እዚህ እንግዳችን ሆኖ መጥተው ያወራውን አስታውሳል። ፋሲል ደግሞ እሱ አስጠንቶኝ ሄጄ ግጥሙ የደቡብስ ዘፈን ለዘፈን ሌላ ሀገር ልሄድ እያለ ሲያወራ ጨዋታውን አይተው ከሆነ እና እዛ ላይ ሁሉ አንተ ግጥም እንደጻፍክለት ሁሉ ተናግሯል። እኔ የኮሻ ሴታ ሚባል የወላይትኛ ዘፋኝ ነበረ። ነገረሱ ሀንኬ እሱ አንጋፋዎቹ በጣም አንጋፋዎቹ በጣም ነቢታወርቁ አገር ፍቅር ደግሞ የሙያተኛ ቤት ነው ዘሆል እነሱ ካልመጡ እኔ ልምምድ አረጋለሁ ማለት ነው። እነሱ ሲመጡ እንዲሰሩት ማለት ነው። እና በጣም ጋሽዬ ተመሳይ በጣም ነበር ደስ የሚላቸው። ከዛ እንደውም ከዚህ ሁኔታ እንትን አድርገው ማስታወቂያ ሲወጣ ጥረቴን አይተው ማለት ነው። እና አሁን እዚህ መጥተዋል እነ ዳምጠው፣ እነ ኩሪባቸው፣ እነ ሰለሞን በዳኔ አብዛኞቹ ማለት ነው ትላልቅ አርቲስቶች ትላልቅ አሁን የውዝዋዜ በአሰልጣኝ ደረጃ ነው ያሉት እነሱ እና እነሱ ይሄ ልጅ ካልተቀጠረ እንደ ሌሎቹ ሙያተኞች ደግሞ ወደ ሌላ ይሄድብናል፣ ይሄ ቤት ሙያተኛ መቼም ምናምን እያሉ
እንዲቆይልን ይሄ ልጅ መቀጠር አለበት ቀጠሮት ማለት ነው አዎ መቀጠር አለበት ብለው በሙሉ በእንትን ሙያተኛው እንትን አድርጎ ማስተዋቂያ ሲወጣ ጋጣሚ ማስተዋቂያው የሚለው ምንድን ነበር 12 ግራጁዌት ያደረገ አራት አመት የሥራ ልምድ ያለው ይላል አጋጣሚ እኔም አንተ ኳሊፋይ ታደርግ ኳሊፋይ ያደርግ ነበር በአጋጣሚ 12 ግራጁዌት ያደረኩት እንግዲህ እዛው አዲስ አበባ ተመረኩ ነው ዳግማዊ ምኒልክ ተመረኩ ነው የጨረስኩት ትምህርቴ እሱ አለ አራት አመት የሥራ ልምድ አለኝ ይሄ ሁሉ ተደማምሮ በዛ ላይ ደግሞ እዛ በጣም እንትን ይሉኛል ተቀብለውኛል ስለዚህ በደሞዝ ተቀጠርኩ በደሞዝ ተቀጠርኩ ለነገራችን ላይ ማከለው እዚህ ያለ ደሞዝ ስንት ነበር ስክቶታ ድረስ አስታውሳለሁ 156 ቆንጆ እንደሞዝ ነበር 156 ማለት ነው 156 እንግዲያ ተሻሽሎ ነው ሀገር ፍቅር ተሻሻለ ወይስ ሀገር ፍቅር ስትገባ አዎ እንዴ ወዛማ ይሻሻል ፍቅር ያው በሲፒ በሚባል ቅጥር ነው ነው ስለዚህ እዛ 230 በቲቲአይ እንትን ማለት ነው 230 ቀጠሩ ግን ስቲል ምልሽ እኛ ሙዚቀኞች ምን ከደሞዛችን ይልቅ የቀና በሉ ይምኑ አለ አይደል እሱ ራሱ እና እንክብካቤው ምልሽ እንደሆነ አይደለም ግብ ያሰው አሁን ራሳችን ፈልገን ራሳችን ነው እንትሩን ነው ነገር እውነት ነው በዛን ሰዓት ላይ ሞያውም ክብር ነበረው በጣም በጣም ተመልካቹም በጣም ክብር ይሰጥ ነበር ጥሩ ነበር እውነት ለመናገር ከዛ በኋላ ብዙም አልቆየህም ወደ አሜሪካን የመጣው ሁለት አመት ፍቅር ኦልሞስት ወደ አንድ አመት ከአስር ወር ሁለት አመት ላይ ከዛ በኋላ ወደ አሜሪካን የመጣው እንዴት ነበር አመጣጥክ ለስራ ነበር የመጣው አመጣጥ ያው በኮንትራክት ነው የመጣሁት እዚህ ከመጣው በኋላ እንግዲህ ሁለት የመጀመሪያ አልበምህን ብቻ እንሰራ ከዛ በኋላ ደግሞ ጨዋታ የተሰኘ አልበም ስለሱም ታወራኛለህ ይሄን ሁለቱን አልበሞች ከሰራ በኋላ ነው ከአብርሃም ወልዴ ጋር ተገናኝተህ ባላገሩ አው ጨዋታ ነው የሰራ ነው ባይ ዘ ወይ እንትና አብርሃም ወልዴ አለበት አብርሃምም እሱ ነው ድርሰቱን የሰራ ኦኬ ኦኬ ድርሰቱን ሁሉ ነው ድርሰቱን ሙሉ ለሙሉ እሱ ነው እሱ ድርሰት በቃ በሙሉ በቃ ሚገርም አይነት እንትን እንደ ጨውት ሆኖ ታሪካዊ ልቦለድ በቃ ሁሉን ነገር ያካተተ ባንድ ካሴት ውስጥ ከአጼ ቴዎድሮስ ዘመነ መንግስት እስካለንበት መንግስት ድረስ ያለውን ታሪክ ነው ያለውን ታሪክ በቃ ልክ ሲቀየሩ በዘመኑ የነበሩት መዝሙሮች ዘፈኖች ከአጼ ቴዎድሮስ ዘመነ መንግስት ጊዜ ምን አይነት ያዘፋፈን እንትን እንደነበረ ስልት እንደነበረ መዝሙሮቹን አዎ መዝሙሮቹ ልክ እንደዚህ እንደ ቅራርቶ እንደ ሽለላ እና ማሲንቆና ዋሽንት ዘመናዊ ሙዚቃ የተጀመረው ደግሞ በአጼ ኃይለ ሥላሴ ዘመን ነው አዎ በአጼ ኃይለ ሥላሴ ልክ የአጼ ኃይለ ሥላሴ እንትን ልክ መንግስታት እንትን ያሉ ሲመጡ የተወሰነ ላንድ እንትን ያወራና ያ ታሪክ ሲያልቅ ወደ አጼ ምኒልክ ይሄዳል ማለት ነው ከአጼ ምኒልክ በኋላ ደግሞ ኃይለ ሥላሴ ጋር ሲጀምር ልክ ዘመናዊ ሙዚቃ ይጀምራል ከዛ በኋላ ይያለ ነው በርሱ ነገር ለታሪክ ቢቀመጥ ተመልካቹን ቢያገኘው አለ አለ ገበያ ላይ አለ ሲዲው አሁን ያኔ ራሱ እንደ ሲዲው እንደወጣ እዚህ ሀገር ከአምስት ጊዜ በላይ ታትሟል በጣም ተሽጧል ማለት ነው በጣም ሰው እንደው ስንት አመት ምረት ላይ ነው ቆይቷል በጣም አው እንግዲህ ወደ 13 አመት ምናልባት በዛ ይሆን አው 13 14 አመት የሚሆነው ይመስለኛል አው ፒክቸሩን ራሱ ሰው በፍሬም ይያረጋ አስቀምጦታል ዋው አሪፍ ነገር ነው ከዛ በኋላ ባላገሩ ነው የሰራው ባላገሩ አልበም እንግዲህ መጀመሪያ በሲንግልነት ነው የለቀቀችው ባላገሩ የተሰኘችው ነጠላ ዜማ በዛ እንግዲህ በጣም ትልቅ ዝና ትልቅ ስም በተለይ ኢትዮጵያ ውስጥ እኔ እንጃ እንት እዚህ ስለነበርክ ምናልባት ነገሮች ልክ እንደኛ አታውቀው ይሆናል ግን በጣም ትልቅ ነገር ተሰጥቶ ነበር በወቅቱ አንተ እዚህ ነበርክ ህዝቡ አላገኘህም ነበር ወዲያው ለምንድነው ያላገኘህ የሚለውንና ስለ ዘፈኑ በደንብ እናወራለን ግን ዘፈኑን ትንሽ ታንጎራኩሯለ ምክንያቱም አንድ 10 አመት ቆለፈው እሱ ዘፈን ከገበያ ላይ ወጣ ባላገሩ እንግዲህ አብርሃም የሰራው መጀመሪያ ከአቦነሽ አድነው ጋር ሰርቷል አዎ አቦነሽ እንግዲህ መጣችኛ ጋር ከዛ ልክ የኔን ስራ ለመስራት አንተ ወረድ እየተዘጋጃችሁ ነው እየተዘጋጃችሁ ነው አንድ አንድ ነገሮችን እያሰበ እንዲህ ነው የምንሰራው እንዲህ ነው የምናደርገው ይላል እየተባባለ ለክሷ ስትመጣ በቃ እሷን እናስቀድማት እሷ ሴት ስለሆነች እሷ አንደኛ ዩ ኖ ኢትዮጵያም በጣም እንትን ዕውቅናን ያገኘች መጣለች በሰራቸው ስራ ማለት ነው ስለሆነ እንጂ ባላገሩ ቁጥር አንድ የሚሆነ አንተ ነበር በታይም ወጥሰሩት አዎ እንደሱ ነበር ለማንኛውም ግን ገበያ ላይ ሲወጣ ያው ቁጥር አንድ እሷ ቁጥር ሁለት አንተ ተብሎ ወጣ አዎ ከዛ በኋላ እንግዲህ ኤፍሬም እና ጎሳ የሰሩት ቁጥር 3 ነው ባላገሩ ለማንኛውም ግን
እስኪ ትንሽ ዘፈኑን አንጎራጉርና ክሊፑን ለተመልካቾች ጋብዘን ወደ ጨዋታው እንመለስ። እስኪ ዋክ ነቃ ነቃ ቀና ቀና ኮራ ኮራ ዘና ዘና ነቃ ነቃ ይበል ቀና ቀና ኮራ ኮራ ትበል ዘና ዘና ጤና ፍቅር ይሁን ሀገሩ ባለ ዜጋው ባለ ምድሩ ባለ ሀገሩ ባለ ሀገሩ ባለ ሀገሩ ባለ ሀገሩ Adara sagchota nji chifara nyan felge mekara anti agare meret pela bela afarna uhau bela bela adara ndai tamo bela bela ye hanje thed hau bela bela አምላክ የለነገው በላ በላ ባንተ ላይ ተስፋልኝ በላ በላ አገሬ ላይ ለማይ በላ በላ እንደማታሳየኝ በላ በላ ኔክሽኔካ ኔክሽኔካ ችግር ገለል በል ወገኔን አትንካ ኔክሽኔካ ኔክሽኔካ አፍንጫ ሲመታ ያለቅሳለካ ኔክሽኔካ ኔክሽኔካ እባክህ በሽታ ሀገሬን አትንካ ኔክሽኔካ ኔክሽኔካ አስወጣልንና ያንን የሞት ዱካ ኔክሽኔካ ኔክሽኔካ እንካችሁ ብለህን የህሉን በረካ ኔክሽኔካ ኔክሽኔካ ያደጉ ገበሬ ደሃው እስኪረካ ኔክሽኔካ ኔክሽ ኔ አሳየን ጌታዬ ሲጋገር ሲቦካ ኔክሽኔካ ኔክሽኔ መቼም አፍሮ አይቀርም አንተኔ ተመካ በጣም እንግዲህ በጣም ትዝታችን እንደኋላ ወሰድከን በጣም አሪፍ ዘፈን ይሄ ዘፈን እንግዲህ ተመልካቾች በቪዲዮን እንጋብዛችሁና ጨዋታችንን እንቀጥላለን አይሻልም እንጋብዛችሁ ክሊፑ ራሱ በጣም የተለየ ጥበቡን ያሳየበት ነው አብርሃም በዚህ አጋጣሚ በጣም መመስገን ያለበት ለማንኛውም ዜማውን ጋብዘናችሁ ተመልሰን እንገናኛለን እየተከታተላችሁ ያላችሁት ከኢቢኤስ ቴሌቪዥን ሳምንታዊ ንጮት ዝግጅታችንን ነው የዛሬው እንግዳችን ድምጻዊ ደሳለኝ መልኩ አብሮን ነው አብራችሁን ቆዩ በዜማው ትንሽ ተዝናኑ ወደ ኋላ እንመለሳለን አደራ ሳቅጣታ እንጂ ጭፈራኛን ፈልገን መከራ sonna faraf so bela bela magor selenya bela bela erab de kunta to bela bela ihe tanna tanya bela bela yega bereu masa bela bela to that like go bana bana yeah my but zaman bana bana chakarany re go bana bana yeah ne bana ger yeso ya mine ka omo na da ya perso ya masola ka ማርታረ ወጭላ ሞትን ሳይነካ እምነቱን ጠብቆ ነው የመሰው ለካ አርመናው ያለውን ምን ቢረበው ሆሞነና ያፈርስ ነው የመሰው ለካ የልጆቹን ወዳጅ ጥጆቹን ሳይነካ ፈንስሶቹ በፊት ነው የመሰው ለካ ዜማ ግብዣችን ተመልሰናል እንግዲህ በዜማው በጣም ተዝናናን በጣም ደስ የሚል ዜማ መቼም ከታሪክ ከሐሳብ ሁሉ የማይጠፋ አይነት ዘፈን ነው እኔ አላቅም ሁሉም የዘፈኑት ባላገሩ በጣም ቆንጆ ነው ይሄኛው ዘፈን ግን ትልቅ ትዝታ አለው ህዝብ ውስጥ
ግጥሞቹ በጣም ጠንካሮች ናቸው። አንተ ደግሞ የድምጽህ መረዋነት በደንብ ይታወቀበት ዜማ ነው። በነገራችን ላይ በጣም እንግዲህ ዘፈን ደውጣ ቀድመ ግበይ ላይም ገልጬልሃለሁ። እኔ አቃጣሚ ሬዲዮ ነበር መሰራው በዚህ ሰዓትና ብዙ ሰው አንተ ማን መሆንህን ለማወቅ በቃ በጣም ብዙ ይጓጓ ነበር። መቼ ነው ታለ በዛን ሰዓት እንግዲህ ሰው ዘፈኑ ሲታወቅለት ኮንሰርት ሲሰራ መድረክ ላይ ሚዲያው ላይ ሲመጣ ነው። እንደውም እኔ ራሴ አብርሃምን ኢንተርቪው አድርጌው ነበር በዚህ ወቅት ያንተ ዘፈን በወጣበት ወቅት አብርሃምን ኢንተርቪው አድርጌው በጣም ስለዚህ ዘፈን ስናወራ ስለአንተ ስናወራ ነበር። እና ምን እንዴት ነበር አንተ ይሄንን ነገር የምትሰማው እዚህ ሆነክ እንዴት ነበር? አዎ እንግዲህ ያው ከአብርሃም ጋር አብርሃም እንዳልኩሽ አንድ ነገር ከጀመረ እዛ ላይ እስከ መጨረሻው ድረስ እንትን ያደርጋል። ከእንግዲህ ከኔ ጋር ይሄን ነገር ሲያስብ እንደዚህ አይነት ነገሮችን እናደርጋለን እንደዚህ ምናምን ሲለይ በቃ አይዲያው ሁሉ እኔ አይዲያውን ወደዋለሁ እሱም ያመጣውን አይዲያ። እሺ በነገራችን ላይ ይሄንን ስራ ለመስራት ባላገሩን ስንሰራ ከ3 አመት በላይ ነው የፈጀብን። የውነት ነው? አዎ ከ3 አመት በላይ የተለያዩ ስቴቶች ሁሉ ይሄድን ሁሉ እና ማስተዋወሰው ሁሌም ከአመሮ የማይጠፋ አብርሃምን ግጥም ሲሰራው አብርሃምን ሲያለቅስ አይቼው አላቅም። በህይወቴን ሲያለቅስ አይቼው አላቅም። እኔ አብርሃም ወልዴን እስከማቀው ድረስ ይሄንን ግጥም ግን ሲሰራ አስተዋውሳለው ስታርባክስ ሄደን ሳኖዜ ሄደን እዛ ሄደን ነው ከዚህ ኒውዮርላይንስ የሚባል ሀገር ሄድን። ኒውዮርላይንስ 2 ወር ቆይተን እንደገና ደግሞ ሳኖዜ የሚባል ሀገር ደግሞ ወደ 3 ወር ምናም ቆይተናል። ለዚህ ስራ በቃ ከሰው ጋር እንዳይሱ መገናኘት አይፈልግም። እኔም ደግሞ ከዚህ እንትን መውጣት አለብኝ ከዚህ ከስራ ከተለው ከመኑ ከሁሉም ነገር መውጣት አለብን እና በጣም አስቦበታል እሱ እና እዛ ጋር ሄድና ይሄንን አንተ ይሄንን እንትን እስከዛ አጥና የራስህን እኔ እዛ ጋር እና እንደዚህና እንደሱ ልክ ካንቺ ትንሽ ራቅ ብሎ እሱ እንትን ማድርጎ ልክ እዚ እንትን ላይ ድርሰት ውስጥ ሲደርስ ይሄን የባላገር የሰው የማይነካ እምነቱን ጠብቆ ነው የሞት የልጆቹን ወዳጅ ጥጆቹን ሳይነካ የሚለው ፓርት ላይ ይመስለኛል እኔ የተነካው። ልክ አያውቀውም እንበው እንደዚህ ሲፈስ እኔ ደነገጥኩ። እሱን ያያየውት ማለት ነው እንደዚህ እና ይሄንን ስራ ሲሰራው አብርሃም እንበው በዚህ ይፈሳል። የውነት ነገር እንግዲህ የውነት ነገር ሲሆን አይሽ ሲስለው እሱ ማያቀው የለም። አብርሃም ባይዘወይ ማያቀው ሀገር የለም ማያቀው። ዛሬ ወስደሽ የሆነ አንድ አካባቢ ብታስቀምጪው ጋና ብታስቀምጪው የጋናዎችን ባህል ከዜጋው ከተወለደበት የበለጠ ነው ፒክ የሚያደርገው። እኔ ምን መንፈስ እንዳለ አላቀ እያንዳንዱን የኑሮ ዘዬ አነጋገሩን ምኑ ኮፒ ሲያደርገው ሁሉን ነገር ሲያቀው በቃ በጣም ይገርመኛል። እና ምክንያቱም ያንን ሪሞት ኤሪያ የሚኖረውን ያንን ደጉን ባላገሩን ምንም ነገር ይሄ ማጭበርበር ምናምን ከተማ ውስጥ ሳይገባ ምንም ነገር የማያቀውን ከእግዚአብሔር ጋር ብቻ በጸሎት የሚኖረውን ሶሳይቲ ፒክቸር ሲያደርገው አየሽ ያኔ ነው ማልቀስ የጀመረው ማለት ነው። እና እውነትም ነው ያ ብዙ ሰዎች እሱ ብቻ አይደለም ዘፈኑ ሚዲያ ላይ በተለቀቀበት ሰዓት የብዙ ሰዎችን እንባ ፍሰሷል። እውነት ነው ደግሞ እውነት ነው በጣም እና በቃ እሱን ስራ በቃ አብርሃም ወልዴ እኔ ለሱ ትልቅ በቃ ምልሽ የዩኒቨርሲቲ ፕሮፌሰሮች ሁሉ እዚህ መጥተው ለአንዳንድ ዝግጅት ምናምን ይመጣሉ ለሰርግም ሲመጡ ለምንም ሲመጡ እንደዚህ ሲያዩኝ ይሄን ዘፈን እንዴት ጥሩ አርጎ ይሰራዋል ምናምን ማን ነው የሚባል ዘፋኝ ነው ምናምን ለራሱ እኮ ይሄ ባላገሩ ዘፋኝ ነው ምናምን ሲባል ራሳቸው ነዛ ተላልቅ ሰዎች መተው በቃ ጉልበት ይል ሁሉ ሊስሙኝ ይፈልጋሉ። አይ ድርሰቱ ይሄ እንትን የሚያስፈልገው ለአብርሃም ወልዴ ነው ለደራሲው ነው ለኔ አይደለም ድርሰቱን የሰራው እንዴ ጭራሽ እንደውም ደሞ በእንትን ደሞ ጨመርክብን ደሞ ሌላ ደሞ በቃ ማልቀስ ሁሉ ይጀምራሉ። ምክንያቱም እኔ ለራሴው ነው መመስገን ያለበት ምክንያቱም ድርሰቱም ሊሪክሱም ጽሑፉም አይዲያውም ሁሉም ነገር ዜማውም የሱ ነው። ስለዚህ እንደ ዘፋኝ ማሻሽለው ነገር ይኖራል አብረን ያው እንደዚህ በል ያንተ ድምጽ ቆንጆነት ነው ዘፈኑ እንደዚህ ምናምን እንደ ደራሲ ማለት ነው። ግን እንደዚህ ስላቸው ሰዎቹ እኔ ሊአፕሪሼት ነው እውነት ነው ያልከው ነው። ግን አንተም አንደኛው የዘፈኑ አንዱ አካል ነህ። አዎ ዘፈኑን የሚያሰምረው ድምጻዊው ነው። እውነት ነው ግጥም ዜማ
በጣም ትልቅ ጉልበት አላቸው ፈጠራው እንግዲህ አብርሃም ከሁሉም ነገር ክሊፑ ራሱ የተሰራው በነገራችን ላይ አንተ እንግዲህ አገር ቤት አለድ ከመዘን ሰዓት ክሊፑ ሲሰራ እሱ ነበር የዛኛውን አገር ቤት የተሰራውን ስራ ይቀርጽ የነበረው አንተ የሚሰራውን ስራ እዚህ መቅረጽ ያለብኝ ነገር ቀርጬ ላኩለት አዎ እሱ ደግሞ እዛ ዘፈኑን ይዞ ሄዶ በገጠር ውስጥ ሄዶ በተለያዩ ገጠሮች ውስጥ ሄዶ ከገበያ ሲመለሱ ነው በላውድ ስፒከር ዘፈኑን ይከንትልና ጨፍሩ ይላቸዋል አው ሪል ነው ደሞ ሪል ነገርም የተጀመረው በዛን ሰዓት ነው እነሱ ለምን በቃ ምንም ነገር አዲስ ነገር እንትን ያደረገው እሱ ነው በቃ አብርሃም ወልዴ ይሄ እኮ ለታሪክ የሚቀመጥ ነው እስማ አይዲያው ነው ሊወደድ የሚገባ ነው ምለው ነው እስና ማንንም ሰው ቢዘፍ ነው ይሄንን አይዲያ የሚወደድ አይዲያ ነው እኔ ስለዘፈንኩት አይደለም because of እኔ ስለዘፈንኩት አይደለም አይዲያው ማንንም መንገደኛ ቢዘፍ ነው በቃ ታሪክ ላይ መቀመጥ ያለበት እንትን ነው እና እሱ የመጀመሪያው እንዲህ አይነት ድርሰት እንትን ሲያደርግ እንደውም ከ40 አመት ከ50 አመት በፊት እንደዚህ አይነት ድርሰቶች ዋይ ዋይ ሲሉ የረሃብን ጉንፋን ሲሉ ከሚለው ያኛው በጣም አድጎ ያዘፈን ነው እንደዚህ ከስንት ከ40 አመት በኋላ እንዲህ አይነት ድርሰት ይመጣል ብለን ማናሰብ ሰዎች ነበርን ትልቅ አንተም ጀመር ከዛ በኋላ ወደ አልበሙ ስንመጣ እንግዲህ ያንን ዘፈን ከሙሉ አልበሙ ላይ አንዱን ነው ለቀቃችሁ ወደ ሲንግልነት የለቀቃችሁት እንጂ በዛን ወቅት ሙሉን አልበም እየተሰራ ነበር ከሲዲው መሃል ለፕሮሞሽን ብሎ ደግሞ ዘፈኑን ብቻ ተለቀቀው አዎ ዘፈኑን ብቻ ሲለቀው አሁን ክሊፑን እንደገና እንትን ማድረግ አዎ እንትን አደረገው እንጂ ዘፈኑ እናንተ ሙሉን ጨርሳችሁ ነው ሲንግል የሚባል ነገር እንደውም እሱም አይው እንትን አይ እኔ ሲንግል የሚባል ዘፈን አይደለም እኔ ማስበው አልወድም እኔ ሲንግል አንተ ልክ ነህ እኔ ሲንግል የሚባልም አልወድም እኔ ግን ሰው ያቺ ዘፈን ብቻ እንደወጣች ነው የሚያቀው አዎ ለምንድን ነው እሱ ነገር እየፈጠረው ጥያቄ እሱ ነው ኦኬ ለምሳሌ ይኸውልሽ ዘጠኝ ዘፈኖች ናቸው እዛ አልበም ላይ የወጣው እሺ እና እንደውም ባንድ አልበም ውስጥ ሁለት ታይትል ነው ያለው ባንደኛው ሳይድ ባላገሩ ይላል አዎ ባንደኛው ሳይድ ደግሞ ጋሽ አለቃ ብሩ ነው የሚለው አዎ አልበሙ የከበሩ ስራ ዲዛይኑ በጣም የሚገርምሽ ነው በቃ በጣም ብዙ ድካምና ብዙ እንትን ተሰርቶ ተለፍቶበት ነው የተሰራው አዎ አብርሃም ወደ 25000 ብር ነው የከፈለው የኢትዮጵያ ብር ያንን ስዕል ለማሳመጭ አዎ እንግዲህ ለአርት የሚያስበው እሱ ስለ እንትን አይደለም የሚወጣው ወጪ ስለምናምን አይደለም አርቱ እስከመጨረሻው ድረስ እስከሚፈልገው ሐሳብ ድረስ እሱን እስከሚያገደው እንትን ድረስ ነው መሄድ የሚፈልገው እና ያን ያህል ወጪ ወጥቶበታል ይሄ ስራ ሲሰራ ማለት ነው ከዲዛይኑ እንኳን ጀምሮ እና ዘፈኖቹ ጋሻለቃ ብሩ የሚለው ዘጠኙም ዘፈኖች በቃ በርግጠኝነት ዘጠኙም ዘፈኖች የሚሰሙ መሆን አለበት ቆንጆ ናቸው እኮ ዘፈኖች አዎ በጣም ጋሽብሩና አሁን ጋሽብሩ ራሱ እኛ እንደውም ኤክስፔክት ምናደርገው ዘፈን የመጀመሪያው ዘፈን ጋሻለቃ ብሩ ነው ነበር የነበረው አሁን እሷን ለፕሮሞሽን ብሎ ያን ከድርሰቱ አንግል ማለት ነው ከድርሰቱ አንግል ያየው የታየው ነገር እሱ ዝም ብሎ አንዷን ዘፈን ዝም ብሎ ለእንትን እንልቀቃት ምናምን ብሎ ነው የለቀቀው እንጂ ሙሉ አልበም በጣም በጥራት ነው የተሰራው ያሻለቃ ብሩ ቀድሞ ቢለቀቅ ኖሮ እዛ እንደ ባላገሩ ይሰማ አላቀቀ ግን ጋሻለቃ ብሩ ራሱ ድርሰቱ በጣም ምንድነው ለምንድነው እንደ ባላገሩ ሌሎችም ዘፈኖቹ በጣም ጎልቶ ያሉትበት ምክንያት እንግዲህ አባላገሩ የተሰማበትን ያህል ደረጃ አልደረሰም እንግዲህ ይመስለኛል የጊዜው እናንተኑ ምልሽ ሰው እንደዛ አይነት ዘፈን የተጠማበት ሰዓት ይመስለኛል እኔ ፕላስ እኛነታችንን የሚገልጽ ነገር ነው ሁሉ ጊዜ እውነት የሆነ ነገር ለምሳሌ ድርሰት የተለያየ ድርሰት ይኖራል ግን ይዘታቸው የተለያየ መንትን ይኖራቸዋል መለኪያ ግን ባላገሩ ግን ለምሳሌ አሁን የተለያዩ ባላገሮች ተሰርተዋል ባላገሩ ሚል ራሱ ማለት ነው የተለያዩ አቦ ያቦነሽም አለ የከኔ በኋላ ደሞ ይነ ኤፍሬምና ቦሳይም አለ ይሄኛው ባላገሩ ግን ዘሆል ኢትዮጵያን እንትን የሚወክል ነው የናሽናል የሆነ አለ አይደለ ከየትኛውም አንግል ከደቡቡም ከሰሜኑም ከምስራቁም ከምዕራቡም ሁሉ አቀፍ ኢትዮጵያዊነትን የሚገልጽ ነው ለምን በሙሉ 85% 90% ያው ሪሞት ገበሬ ነው አይደል የኢትዮጵያ ህዝብ ስለዚህ ያንን ሰው የሚወክል ነው ያስራ ይመስለኛል ለኔ እንደኔ ማለት ስለዚህ ያ ነገር የውነት ነገር ውስጥ አንቺነትሽን ስትሰጪ የማይደመጥበት ነገር የለም ስለዚህ እኔነቴ ነው አጋጥ ውስጤ እኔነቴ ነው ከተተልኝ ማለት ነው እንትና አብርሃም ስለዚህ እኔነቴን
አንቺና አንቺነትሽን ስትገልጪ ማንነትሽን ስትገልጪ ይወደዳል መስማ ከሆንኩት ውጪ ግን ብናገር እንትን አይሆንም አይ ምንም ተደማጭነት ማይኖረውም ይውሸት ነው የሚሆነው በጣም ሁላችሁንም ምንም የሚያስመስገነው እሱ ስራ አብርሃምም ከዛ በኋላም ለነገሩ አላቆምም ይሰራል ግን ገና ብዙም የሚጠበቅበት ይመስለኛል ምክንያቱም እምቅ ችሎታ አለው አንተ ደግሞ እዛ ላይ ባይ ዘ ወይ ጉራጊኛውም በጣም ቆንጆ ዘፈን ነው ጉራጊኛው ሞር በደም ታይቷል በደም ሰው ያቀዋል ከዛም ውጭ ያሉት ዘፈኖቹ እነሱ እኔ በደም ሰምቻቸዋለሁ ሁሉንም ግን የሰማቸው ብዙ ሰዎች አሉ በደንብ ግን እንደ ባላገሩን ባየነበት አንግል ልክ እንደዛ ሀቱ ነው ይስማል የሚለውን ነገር ሰው ወይጠብቆ ስለሆነ ይሆናል ኩል አይደለም ብለን ያሰብን ያላለው ለዛ ነው ለማንኛውም በጣም ቆንጆ ስራ ነው እና መሰግናለን ሁላችሁን ታንክ ዩ ቲጂ ከዛ በኋላ ለራ የራስናል በመሰርታል አህ ከዛ በኋላ ከባላገሩ በኋላ በስንት አመት ልዩነት ነው ስንት አመት ነው ይሄኛው አዲስ የመጨረሻው ቆጣ አሁን ይሄ ሁለተኛ አመት ነው ያ አዎ አሁን በቅርብ ነው ይሳ ሁለት አመት ልዩነት እግዚአብሔር ለኔ በጣም ብዙ ነገር አርጎልኛል በህይወቴ ከኔ የተሻሉ ሰዎች ይያሉ ከኔ የተሻለ ነገር እኔ ሰው ሆኜ ሳስበው ከኔ የተሻሉ ሰዎች ለእንትን ያደርግላቸው የሚገባው ነገር ለኔ ምንም ነገር ማንንም ሳልሆን ዝም ብሎ ያደርግልኛል አሁን ለምን እንደሆነም ሁሉ በቃ ይገባኝና እኔ መልሴ ማልቀስ ነው የሚሆነው ስለዚህ ምጠይቂ እግዚአብሔር ምን ለሚያደርግልኝ ነገር ምንም መልስ ኖሮኝ አያውቅም እኔ እሱ ለኔ ሁሉ ጊዜ ያደርግልኛል እኔ ግን አንድ ሰከንድ እግዚአብሔር ምን እግዚአብሔርን የሚያስተስት ነገር ምን አድርጊ ያቃለው ብዬ ሁሉ ራሴን ከራሴ ጋር ምንነጋገረው በዚህ ጉዳይ ላይ ነው እና እንዳልሽው በባላገሩ እንደዛ አይነት ዝና ሳገኝ ልክ አሁን አንቺ ያለሽ ግንዛቤ እንዳለው ሳቀ ነው ሰው እኔ ደስ የሚለኝ በቃ የተከፈለኛ ነኝ ነው ባላገሩን የሚያክል ድርሰት ሰጥቶኛል አምላክ እንደገና ደግሞ ጥሩ ሚስት እንደናት እንደህት ሁሉ ነገር እንደናት መታይልኝ ሚስት የልጆቼ እናት ስለሰጠኝ ዋው በጣም እግዚአብሔር የተመሰገነ ይሁን በጣም እድለኛ ነኝ በቃ እግዚአብሔር ያደርግልኛል ምንም ነገር አቅምን ያያየ ነው መሰለኛ እንደ እንደሚሰጠው እንደ ተሰበሪበት ሲፈልግ ይሆነ ነገር ይሰጣል ወንነ ብዙ ነገር እንትን ያደርጋል ሰው በመመራመር ወይ ይሄ እንደዚህ በካልኩሌሽን አዶንት ሚሰራ አይመስለኝም ካልኩሌሽን ሚሰራ አይመስለኝም ለህይወት ከላይ መፈቀድ አለበት በተፈቀደ ነገር ላይ ነው ምን ሄደው ይመስለኛል ለኔ እነሱ ህይወቴ ሙሉ ስካውን ስካለው በድረስ እስከዚህ ሰዓት ድረስ ደስተኛ ነኝ ትጂ እግዚአብሔር ይመስገን አሪ አርግለ ደስ ይላል ደስተኛ መሆን ነው ደስ የሚለው አልበም እንሰራ ሁለተኛው አልበም በዚህ ሁለት አመት ውስጥ እንዴት ነው ውጤቱ ባይዘው ወይ ሁለተኛው አልበም It's okay. ምልሽ ክሊፕ ሰርተህለታል? ክሊፕ አልሰራሁም አጋጣሚ ከአለው ታይሚንግ እና ጊዜውና አንተኑ አልመቻችልኛል አሁን ክሊፕ ሲሰራ ባላገሩን በታየበት ዝም ብሎ ፎቶ እየወሰድኩኝ እኔ ፎቶ እየወሰድኩ መለጠፍ አልፈልግም እኔ አዎ ቆንጆ ክሊፕ መስራት ፈልጋለሁ ያንን አዎ ልክ ነው በዛ ሌቭል በዛ ደረጃ ካልመጣ ውስጥሽ የሚቀበለውና የማይቀበለው ነገር አለ እና አሁን ወደፊት ያው ምንሽ አሻሽዬ እንደውም እንደገና ምሰራቸው ነገሮች አሉ ብዬ ስለማሰብ በጥሩ በተስተካከለ መንፈስ ምሰራቸው ነገሮች ሁሉ አሉ እንደዛ አይነት ነገር ነው ማለት ነው። ወደፊት ብዙ ጥሩ ነገሮችም እንጠብቃለን። ከእግዚአብሔር ጋር አዎ ከእግዚአብሔር ደስ ይላል። ደስ እንግዲህ በዘፈኑ በደንብ የተሳካለህ ድምጻዊ እዚህ ሀገር ብዙ ነገር ትሰራለህ። ሁሉም ማህበራዊ ቦታዎች ላይ አገኘሃለሁ። የአርቲስቶች ሲዲ ሲመረቅ አገኘሃለሁ። የገቢ ማሳዋሰብ ዝግጅት ላይ አገኘሃለሁ። ከሁሉም ቦታ ላይ አጥቼ ሐላቅም ጥሩ ተሳትፎ የምታረክ በህይወትህም ደስተኛ በተዳረክ ልጆች አሉ። ስንት ልጆች ናቸው? 3 ዋው ስንት ወንድ እና ሴት? 3 ወንዶች ናቸው። አረ የጎረምሶች ልጆች የጎረምሶች አባት ነው። ደስ ይላል በጣም። በሱ በህይወትህም ደስተኛ እንዲሁም ደግሞ ነጋዴም የተዋጣልህ ነጋዴም ነህ ይሉሃል። አዎ እግዚአብሔር ይመስገን። እንዴት ነው ሁሉ ባንድ ላይ ማስኬድ የሚቻለው? ቤተሰብ እየመሩ እዚህ ጋር ንግዱንም እዚህ ጋር ሞያውንም ሳይተው በአሜሪካን ሮ አዎ እንዳልኩሽ ሁሉ ነገር የሚያደርገው እግዚአብሔር ነው። እግዚአብሔር ሁሉ ነገር ሰጪም ምን ሁሉ ነገር አራጊ ፈጣሪ እሱ ነው። ሷ ያንን ነገር እዛ እንትን ላይ ያንን ስራ ተሰራለች ያንን ነገር ሃንድል አድርጋ እኔ ወደ አርቱ ወደዚህ ወደ ምፈልገው ነገር ብቻ ነው እንትን እንድል ምታደርገው ሷ
عارف نه اندسو يتغاغزوم نو طرو مي هونو اغزابير مسكنا بتام نو مي دس ميلو دسو بتام دس ميل غزين يالن اندو ساعتي واي گدوي نروچ عند ساعت تگدوالچ انجي كانتا گا بزو چواتا مادرگچن نمبر لمانيوم گن اهم بقطعينت بلان است مندن يالو من احسبهال اهم بقرب غزي است اهم گتي كاهم بوالا يالن ينتن گدي اندو نگركش اغزابير تاسب يالش فصامي سونو ونسنا سلازي اهم انداند درساتوچن انتن ادركي ياو ميتايو نگروچ الو اندو نگركش طرو طرو ايدياوچن نا طرو طرو انتموچن لمسرات يتزگاجو نو يتزگ بطرو رفت زيو هوني طرو طرو موزيكانيوچم اهون زي متوال اهون زي سو متوال زي سلالو زا اگر بيت ميهدبت انتن اينورنيم سلازي كنسو گا هوني زي አንዳንድ ነገሮችን ለመስራት ሐሳብ አለኝ ከዛ ውጪ ግን ያው ሰውነንና ያው እናስባለን ፍጻሜ እሱ ነው እነዚህ ብዙ ነገሮች በጤና እስካለን ድረስ እና እንትን እናደርጋለን ፕላን ይኖራል በፕላኑ መሰረት ያው ሬዲ ነኝ ለመስራት ማለት ነው አርቱም ዚ ያው ይወጣው ሰራለሁኝ አሁን ስለዚህ ስቴቶች ተሰራለኝ የተለያየ ሰርግም እኔ ሰርግም እግዚአብሔር ይመስገን ሰው እንደውም ያው ምንም እንደውም ወዲያ ሀገር በጣም እንትን ለማለት እንዳይሆንብኝ እንጂ ሰው ቅድሚያ እንትን የሚያደርገው ሰርግ እንደውም አንዳንዴ በዚህን ቀን መቼ ነው የሚመችህ ምናም ሁሉ ይሉኛል አንዳንዴ በራንተው ቀን ሊያረጉት አሁን ምልሽ ሰርጉ ላይ በጣም ትልቅ ተቀባይ እግዚአብሔር ይመስገንና ይሄ ሁሉ ከላይ የሚሰጠኝ ነገር የነገርኩሽ ቅድም ይሄ ሁሉ ተዳምሮ ነው በቃ ለእግዚአብሔር የሚገርመኝ ነገር ለኔ የሚያደርግልኝ ነገር ማን ከኔ የተሻሉ ብዙ ከኔ የተሻለ ችሎታ ያላቸው ከኔ የተሻለ ብቃቱ ምኑ ያላቸው ምንድነው ለኔ የምታደርግልኝ እንዴት ነው ያንተ ምርጫ እንዴት ነው ማን ብዬ ከአምላክ ጋር እነጋገራለሁ ዝም ብዬ ሶ ለኔን ለደካማው እንደዚህ የሚያደርግ አምላክ እንደገና ደግሞ ለዛ ለምታስቢው ለምታልሚለት ህዝብሽ ደግሞ ለዛ ለኛ ለሀገራችን ህዝብ ደግሞ እግዚአብሔር አምላክ ልክ እንደዚህ የተሳካ ነገር እንዲያደርግ እመኛለሁ እኔ ሶ ስራም ድርሰትም ሲሰራየሽ ሁልጊዜ ከማንነት ጋር የተያዘ ነገር ውስጥሽን ካልነካሽ መስራት አያስፈልግም ድርሰት ራሱ መነካት አለብሽ ድርሰት ለመስራት ይመስለኛል እና እኔ እንኳን ምንም የድርሰት ችሎታ የሌለኝ ሰው ምንም ነገር እንትን የለኝም ግን ውስጤ ግን ልቤ የሚቀበለው ምን አይነት እንትን ይሆነ ሲያገኝ ነው የሚቀበለው የሚለውን አሁንም እንደነገርኩሽ ነው ሶ ሲያብሄር እድሜና ጤና እስከሰጠን ድረስ ብዙ ነገር ለመስራት ዝግጁ ነኝ ለጀና አንተም የሰፍከው እንዲሳካ እግዚአብሔር ካንተ ጋር ይሁን አሜን ትጂ በጣም ማመስገነው እኔ እግዚአብሔር ስጥልኝ አንተን እዚህ ስለመጣ ግን አንተ ደግሞ ማመስገን መስፈልጋቸው ሰዎች ካሉ የሚዲያ አጋጣሚ ሲገኝ ማመስገን ጥሩ ነው በርግጥ ይበዙብሃል ግን አዎ እንግዲህ እንዴት መሰለሽ እኔ ያው ህይወቴን አመሰራረቴ እንትን እኔ እዚህ ደረጃ እንዴት እንደደረስኩ ነግሬሻለሁ ከመጀመሪያው ጀምሮ ለዚህ አሁን ላለሁበት ደረጃ ያበቁኝን አባቴ ኮሮኔል ለማ ደምሰውን በህይወት ያረሳቸው ኮሮኔል ለማ ደምሰው ሻምበል ባሻየ ለማሙ አንደኛውም ደሞ እህታችን አለች እዚህ የውዝዋዜ አሰልጣኝ ነበረች ማርሻት ዳምጠው እሷም ያው የኔ ታላቅ እህቴ ያሰለጠነችኝ ማለት ነው ወልዳ ባታደርሰኝም ልጄ ነው የምትለኝ ያ ሶ እነሱ ምልሽ ያ ቤት ለኔ ለህይወቴ መሰረት ነው ወቤሻው ስለሺ ተዘራ ኃይለ ሚካኤል ኮሮኔል ሳህሌ ደጋጎ ሌላም ደሞ ያበበ መለሰ ወንድም ነዘመነ መለሰ ብዙዎቹ ንጉሴ ንብርሃኑ እና ኃይለ እየታደሰ እነዚህ ሁሉ እና የህይወቴ እንትኖች ናቸው መስመር ናቸው ማለት ነው ይሄ እንደዛ ይሆንና ከዛ በኋላ ደግሞ ወንድም ጥሩ እግዚአብሔር የሰጠኝ ወንድም ደለሳው ጌታቸው የሚባል አለ እሱም እዛው አገር ቤት ነው የሚኖረው እዚህ ደግሞ እንደገና አደራው የሚባል አንዳንድ መስመሮችን ያሳየኝ ማለት ነው በጣም ጥሩ እህታችን እንደዚህ አይነት እንትን ስላደረክልኝ በጣም ከልብ ነው ማመሰግናችሁ ሁላችሁንም የስቱዲዮ ባለሙያዎችን እዚህ ያላችሁ ወንድሞቻችንን በሙሉ ላመሰግናቸው ወዳለሁ ውዷ ባለቤቴን ደግሞ ከነ ልጆቼ እሷ የኔ ስለሆነች የታደልኩ ሰው ስለሆንኩኝ ባለቤቴን ከነ ልጆቼ እግዚአብሔር በጤና በሰላም እንዲያኖርልኝ አምላኬን
ለምኖር አሜን ዋ ደስ ይላል ቴንክ ዩ ደስ ኤግዚስትሊ አሁን እናመሰግናለን እንግዲህ ብዙዎች ተመልካቾች ዛሬ በደንብ ጠግበውሃል ብዬ ገምታለሁ ታንክ ዩ ማለት ነው ለማንኛውም እንግዲህ ለሌሎች ስራዎችም ሰርተህ እኛም እዚህ ሆነን አንተም እዚህ ሆነህ እንገናኛለን በድጋሚ በጣም እናመሰግናለን መልካም ስራ ዘመን እሺ እኔም ይበል እናንተም ለእናንተም አመሰግናለሁ እሺ ታንክ ዩ እንግዲህ ተመልካቾቻችን በዛሬው የነጮት ፕሮግራም አቀርበንላችሁ የነበረው የምትወዱት ድምጻዊ ደሳለኝ መልኩን ነበር በቆይታችን እንደተደሰታችሁ ተስፋ አድርጋለሁ በሚቀጥለው ሳምንት ደግሞ ሌላ እንግዳ ይዤ እጠብቃችኋለሁ እንደተለመደ ሁሉ ፕሮግራማችንን ተመልክታችሁ አስተያየት ሲኖራችሁ ወደ ፌስቡካችን በመሄድ አድርሱን እንቀበላለን እንጫወት ኦን ኢቤስ ቲቪ የፌስቡክ ስማችን ነው ጻፉልን እንቀበላለን በተረፈ በሚቀጥለው ሳምንት እንገናኛለን መልካም ጊዜ